ብዙ ቤተ እምነቶች ይሄ ዓለም ጊዜያዊ እንደሆነ ነው የሚነገረው ሰው ከመውተ በኋላ ህይወት እንዳለ ነው የሚያስተምሩት ያ ማለት እዚህ ምን ኖሮ ለጊዜው ነው ማለት ነው አዳምና ሔዋን ከበደሉ በኋላ ከገነት ተባረሩና እዚህ ምድር ላይ እንዲቆዩ የተፈረደባቸው የደነት ታሪክ እስኪሰራላቸው ድረስ ነው ያ ማለት የፍርድ ቦታቸው ነው ይሄ ወህኒ ቤታቸው ነው ማለት ነው እኛ ራሱ ያለ ነው ያ ወህኒ ቤት ብለሽ መግለጽ ትችያለሽ የፍርድ ቦታ ነው እንጂ ትክክለኛው ቦታችን መከራ የሌለበት የዘላለም ህይወት ሌላ ዓለም እንዳለን እናምናለን አሁን ሰው እስር ቤት ገብቶ ታሰረሰው መቼም የታሰርኩበት ቤት በስም ይሁንልኝ ብሎ አይደለም ፍርድ ቤት የሚሄደው ከታት ይክለልልኝ ልፈታ ነው የሚለው እንጂ ታሰርኩበት ሩ በስም ይደረግና እዚህ ለዘላለም ልኑር አይልም የስቃይ ቦታ ስለሆነ እና እዚህ ዓለም ያለን ሰዎች ምን ያህል አስቀያሚ ዓለም ውስጥ እንዳለን እንኳን የተረዳን አይመስለኝም በመሬት በቋንቋ በነገድ ሲጣላ ሰው ስታዩ ለዘላለም እዚህ ኖራለሁ ብሎ የሚያስብ ነው የሚመስለው ይሄን ሁሉ ያመጣው ለምንድነው ራስን መግዛት እንዴት ይቻላል አልሽም ሰው ራሱን ለመግዛት መጀመሪያ ራሱን ማወቅ አለበት Thank you.